ሰላም ለእናንተ ይሁን ተመልካቾቻችን ሳምንታዊ የመስኮተ ጥበብ መሰናዷችንን ጀምረናል። በዚህ መሰናዷችንም ትኩረታችንን ባርዳር ዩኒቨርሲቲ ላይ ያደረጉ ዜናና እንዲሁም መሰናዶ ይሆናል ወደ እናንተ ያደረስን ቆይታ የምናደርገው በዛሬው ዝግጅታችንም ቀዳሚ የሚሆነው መረጃ ይሆናል። ስምን ከታተል ወደ መረጃችን ስናልፍ የጨርቃ ጨርቅ አልባሳት ኢንዱስትሪውን በመርምር በመደገፍ ሀገሪቱ በዘርፉ ያላትን እምቃቅም እንድትጠቀም ማድረግ ይገባል ተባለ። አምስተኛው ዓለም አቀፍ የጥጥ ጨርቃ ጨርቅና አልባሳት እንዲሁም የፋሽን ዲዛይን ጉባኤ በባህር ዳር ዩኒቨርሲቲ ተካሂዷል። አብዮት ከፋለ ዝርዝር አለው። ኢትዮጵያ ለጥጥና ጨርቃ ጨርቅ ኢንዱስትሪ ምቹና አመቃቀም ያላት ቢሆንም ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። በዘርፉ የሚስተዋሉ ችግሮችን ለመፍታት አምስተኛው ዓለም አቀፍ የጥጥ ጨርቃ ጨርቅና አልባሳት እንዲሁም የፋሽን ዲዛይን ኮንፈረንስ በባህር ዳር ዩኒቨርሲቲ ተካሂዷል። በዩኒቨርሲቲው ተማሪዎችና መምህራን የተሰሩ የምርምርና የፈጠራ ውጤቶችም ተቆምይተዋል። የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት የባህር ዳር ዩኒቨርሲቲ ሳይንቲፊክ ዳይሬክተር ረዳት ፕሮፌሰር አዲሱ ፈረደ የጨርቃ ጨርቅ ኢንዱስትሪውን ለማሳደግ በዘርፉ የሚሰማሩ ባለሙያዎችን በማፍራት ረገድ ከፍተኛ ስራ ተሰርቷል ይላሉ። የኢንዱስትሪዎቹን ችግር መሰረት ባደረገ መልኩ ለዘርፉ የሚደግፉ ሙያዎችን ወደ ማሰልጠን የገባ ነውና በአሁኑ ሰዓት ወደ 7 የቅድመ ምህንድስና ፕሮግራሞችን እየሰጠን ያለ ነው። በሰው ኃይሉ ሰፊ የሰው ኃይል ብቁ የሆነ የሰው ኃይል ተወዳዳሪ የሆነ የሰው ኃይል ማውጣት ከፍተኛ ጥረት እያደረግን ያለ ነው። አሁን ወደ 3000 የሚደርሱ ተማሪዎች አሉ። የጥጥ ጨርቃ ጨርቅና አልባሳት ኢንዱስትሪው ትኩረት ሊሰጠው የሚገባና ኢንዱስትሪውን ከግብርናው ዘርፍ የሚያስተሳስር የኢኮኖሚ መሰረት ነው ብለዋል። ከግብርናው ጀምሮ እስከ ማኒፋክቸሪንግ ኢንዱስትሪው ሊያስተሳስር የሚችል የኢኮኖሚ ዘርፍ ነው። ከጥጥ ማምረቱ ጀምሮ ከዛ ደግሞ እሱን ደግሞ ፕሮሰስ አድርገህ ጨርቅ አምርተህ እስከምታወጣ እስከ ፋሽኑ እስከ ፕሮዳክቱ ድረስ ስትሄድ ሰፊ የሰው ኃይል ልታሰማራ ትችላለህ። በዚህ የስራ አጥን ቁጥር ትቀንሳለህ። አሁን የጥጡንና የጨርቃ ጨርቁን አስተሳስሮ መሄድ ግን አስፈላጊ ነው ብለን እናስባለን። በለቱ በክብር እንግድነት የተገኙት የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ታደሰ ኃይሌም ከፍተኛ የትምህርት ተቋማት በኢንዱስትሪው የምርምር ማዕከል በመሆን በዘርፉ የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል ብለዋል። ከፍተኛ የትምህርት ተቋማት ምርምር ማዕከል ሆነው በኢንዱስትሪው ችግር መሰረት ያደረገ ምርምር ወይም ችግር ፈቺ የሆነ ኢንዱስትሪ ምርምር በማድረግ የበኩላቸው አስተዋጽኦ አላቸው። በሁለተኛው የእድገትና ትራንስፎርሜሽን እቅዳችን በማስፈጸም በኩል ከፍተኛ ኃላፊነት ይጠበቅባቸዋል። በኮንፈረንሱ ላይ ከተለያዩ አፍሪካና ዓለም ሀገራት የተውጣጡ ምሁራን የተሳተፉ ሲሆን በዘርፉ የተደረጉ ምርምሮች ቀርበው ውይይት ተደርጎባቸዋል። የተለያዩ ሀገራት ተሞክሮዎችም ቀርበዋል። የመስኮተ ጥበብ መሰናዷችን ዘወትር አርብ ከ12 ሰዓት ዜና በኋላ እንዲሁም ደግሞ ዘወትር ማክሰኞ ከ2 ሰዓት ተኩል ዜና በኋላ በድጋሚ ወደ እናንተ ይደርሳል። በዚህ ዝግጅታችን ላይ አስተያየታችሁ ልታደርሱን ከወደዳችሁ ደግሞ 0582209313 አሊያም በአጭር የጽሁፍ መልእክት 8200 ላይ ኤቲቪን በማስቀደም ልታደርሱን ትችላላችሁ። ወደ ቀጣይ መሰናዷችን እናልፋለን። ሶስተኛው ሀገር አቀፍ ጉባኤ በባህር ዳር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ ተካሂዶ ነበር። በዚህ ጉባኤም ላይ የተፈጥሮ ሀብት ጥበቃና የግብርናው ዘርፍ ልማት ላይ ትኩረቱን አድርጎ ነበር። በሀገራችን በተለያዩ ዩኒቨርሲቲዎች የተወጣጡ ምሁራንም በዚሁ ጉባኤ ላይ ጥናታዊ ጽሁፋቸውንም አቅርበው ነበር። ከቀረቡ ጥናታዊ ጽሁፎች መካከልም በዛሬው መሰናዷችን ወደ እናንተ ይዘን ልንቀርብ የወደድ ነው የተፈጥሮ ሀብት ጥበቃና ስራ ላይ ያተኮረ መሰናዶ ይኖረናል። እሱም በጋራ እንከታተል። ፍሬዘር አድማስ እንዲያዘጋጅቶታል። በባህር ዳር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ በአካባቢ ጥበቃና በግብርና ዘርፍ እድገት ላይ ያተኮረ ሶስተኛው ሀገር አቀፍ አውደ ጥናት ተካሂዷል። አውደ ጥናቱ ግብርናና አካባቢ ጥበቃ ለዘላቂ ልማት የሚል መሪ መልእክት አለው። በዚህ ረድፍ እንግዲህ በአራት ከፍለን ያየናቸው፣ የመጀመሪያው ተፈጥሮ ሀብትን በተመለከተ ነው። አንደኛው ቴም የምንለው፣ ሁለተኛው በክሮፕ ፕሮዳክሽንና ማኔጅመንት ነው። ሌላኛው በልማት ዙሪያ ለምሳሌ እነዚህ ዴቨሎፕመንት ማኔጅመንት በምንለው፣ ሶስተኛው ደግሞ በአኒማል ፕሮዳክሽን ወይም ደግሞ በላይቭ ስቶክ እንስሳትን በተመለከተ ነው። እንግዲህ በእነዚህ ዘርፎች የምርምር ውጤት ተሰርተው ምርምሮች ተሰርተው ለአርሶ አደሩ ግብአት ሊሆኑ የሚችሉ ውጤቶች ወይም ደግሞ ለፖሊሲ ግብአት የሚሆኑ የውጤቶችን መሰረት በማድረግ ነው የመረጥ ናቸው። እንግዲህ ይህን ስንመርጥ ምንድነው፣ አንደኛ ችግር ፈቺ መሆናቸው፣
ሁለተኛ ነገር ደግሞ ወይ ለፖሊሲ ወይም ደግሞ ለማህበረሰብ ወይም ለተማሩ ማህበረሰብ ሊሆን ይችላል ብቁ የሆነ መረጃ ሊሰጡ ይችላሉ ተብሎ የሚገመቱትን የመረጥናቸው ማለት ነው። ያው ደጥናቱ ተሳታፊ ተመራማሪና ጥኞች ከየመጡበት አቀባቢ ያመጣቸውን ጥናቶች አቀርባሉ። ከቀረቡ ጥናታዊ ጽሁፎች መካከል የባህር ዳር ዩኒቨርሲቲ ባልደረባ የሆኑት ዶክተር በላይን ሃየለ ከ2003 ዓ.ም ጀምሮ በተሰራው የተፈጥሮ ሀብት ጥበቃ ስራ በመሬት አጠቃቀም ያፈርና ውሃ ጥበቃ ስራ አፈጻጸም ግምገማ ጥናት አቅርበዋል። የዕለቱ መሰናዷችን ደግሞ ትኩረቱን በዚሁ ላይ አድርጓል። ጥናቱ የተጠናበትና የቀረበበት ቦታ ቅርበት የተፈጥሮ ሀብት ጥበቃ ስራ ለሁሉም የግብርና ዘርፍ እድገትና ለአካባቢ ደህንነት ቅድመ ሁኔታ መሆን ጥናታዊ ጽሑፉን ለመሰናዷችን ማጠንጠኛ ያደረግንበት መለኪያ መስፈርታችን ነው። ጥናቱ እስካሁን በተሰሩ የተፈጥሮ ሀብት ስራዎች ከመጡ ለውጦች ባሻገር ለዘላቂ ልማት ሳይንሳዊነት የጎደላቸውንና ከደረጃ በታች የሆኑ አሰራሮችን ዳሷል። የኮንፈረንሱ ርዕስ ግብርና ለዘላቂ እድገት ነው የሚለው። ከዚያ አኳያ ስለ ዘላቂ እድገት ምናወራ ከሆነ ዘላቂ እድገትን ስናስብ መነሻ የሚሆነን የተፈጥሮ ሀብት አያያዝና ጥበቃ ነው። እና እኔ በዚህ በጥናታዊ ጽሁፌን ያቀረብኩት ዛሬ በአንድ በተመረጠ ተፋሰስ ላይ የአርሶ አደሩ የመሬት አጠቃቀም ሁናቴ ምን ይመስላል፣ በሳይንስ ከሚታዘዘው አንጻር ያለበት ደረጃ ምን ይመስላል የሚለው አንዱ የሰራሁት ስራ ነው። ሁለተኛው ደግሞ በዚሁ በሰራሁት ተፋሰሱ ባጠናሁት ተፋሰስ ውስጥ የተሰሩ የአፈር መጠበቂያ ህዳጎች ወይም እርከኖች በሚጠበቀው ደረጃ ነው ወይ የተሰሩት። እንግዲህ እርከን በእርከኖች መካከል ያለው ቅርርብ፣ የእርከኑ ከበስተጀርባ ያለው ከፍታና የእርከኑ የላይኛው ስፋት ወሳኝ ፓራሜትሮች ናቸው፣ መለኪያዎች ናቸው። ከዚህ አኳያ አሁን የተሰሩ ስራዎች ያሉበት ደረጃ ምን ይመስላል የሚለውን ነው በዋናነት ያጠናሁት። ለአውደ ጥናቱ የቀረቡ ጥናቶችና የተሳታፊዎች ስብጥር በተፈጥሮ ሀብት ጥበቃ ብሎም በግብርናው ዘርፍ እድገት አጥኚዎች ለየመጡበት አካባቢ ተሞክሮን ለመቀመር እድል ይፈጥራል። የተለያዩ ባለሙያዎች ከተለያዩ ሀገሪቱ ክፍል እንዲሁም ደግሞ የተለያየ የአካባቢ ሁኔታን የሚመለከቱ ርዕሶችን ይዘው ነው የቀረቡት። ስለዚህ አስተማሪ ጉባኤ ነበር። የቀረቡት ጽሁፎችም እስካሁን ጥሩ ናቸው። የኮንፈረንሱ አላማ ብዙ ነው፣ ብዙ ዘርፍ ነው። ጠዋት ላይ የነበረው አጠቃላይ የሆነ ስለ የአየር ለውጥ፣ ስለ መሬት ምርታማና ምርት፣ ስለ ሰብልና ሰብል እንክብካቤ የተያያዘ ነው። ስለዚህ በጣም ብዙ ዘርፍ ስለነበረው ያው አሁን ከሰዓት በኋላ ደግሞ በየዘርፉ ተካፍሎ ያለው እኛ ያለንበት የተፈጥሮ ሀብት እንክብካቤ። ስለዚህ በጣም ከጠበቁት በላይ ትምህርት ያገኘሁበት ጥሩ ውጤትም የተገኘበት የሚያስበው እስካሁን በተሰራው የተፈጥሮ ሀብት ስራ ከመጡ ለውጦች ባሻገር ትኩረት የሚሹ ቀሪ ስራዎች ላይ ያተኮረው ጥናት ስነ አካላዊ የሚባሉ የተፈጥሮ ሀብት አሰራሮች ላይ ትኩረት አድርጓል። በደቡብ ጎንደር ዞን የተመረጡ ቀበሌዎች መረጃው የተሰበሰበባቸው ናቸው። ግብርና ውስጥ ሆኜ ደቡብ ጎንደር ስለሰራው በስፋት የማውቀው ክልልም ዞን ደቡብ ጎንደር ነው እና አሁን በአጠቃላይ የተፈጥሮ ሀብት የስራ ዘመቻ እንቅስቃሴን በአጠቃላይ ስንገመግም ከአመት አመት ትርጉም ያለው መሻሻል አለ። በርካታ ተፋሰሶች በፊዚካላዊና ስነ ህይወታዊ የአፈር መጠበቂያ ዘዴዎች እየተሰሩ ያሉበት ሁኔታ ነው ያለው። ከፍተኛ ህዝብ ተቀስቅሶ ወጥቶ ተሞ እርከኑን ሰርቶ ሲመለስ ታያለ። ይሄ በጣም የሚያበረታታ ነገር ነው። ለውጥ ደኑ እየለማ ነው ያየ ነው። አሁን ደኑም እየለማ ነው። መቼም ብዙም አውሬዎች ምናምንም እያየ ናቸው ነው ያለው። እንደ ጅግራም እንደ ቆቅም እንደ ምናምንም እንደ መቼም እንደሚዳቁ ምናምን አሉ። አሁን ከአምነው ዘንድሮ እየለማ ነው ያየ ነው። ከዚሁ ጋር መታየት ያለበት አርሶ አደሩ አሁን እየሰራው ያለው የአፈር ጥበቃ ስራ ስታንዳርዱ በሚፈቅደውና በሚጠብቀው ደረጃ ነው ወይ የሚጠናት ነበረበት። ስለዚህ እኔ ለማጥናት የሞከርኩት እንግዲህ የአፈር ጥበቃ ስራ ሲባል በርካታ የአፈር መጠበቂያ ዘዴዎች አሉ። እርከን አለ፣ ክትር አለ፣ ከቶፍ ድሬን የሚባለው ወይም ደግሞ የጎርፍ መቀልበሻ ቦይ አለ፣ ሰው ሰራሽ የውሃ ማፋሰሻ ካናል አለ፣ ሌሎችም አሉ። ይህን ሁሉ በአንድ ጥናት ውስጥ ማካተት ትንሽ አስቸጋሪ ነው የሚሆነው እና እኔ ጥናቱን ያጠናሁት እስቴ ወረዳ ቸና የሚባል ተፋሰስ ውስጥ ነው። እዛ ጋር የሚሰሩ ስራዎች በአብዛኛው የድንጋይ እርከኖች ናቸው።
ስለዚህ እነዚህ የድንጋይ እርከኖች በአግባቡ ተሰርተዋል የሚለው ነው ለማየት የሞከርኩት። ስለዚህ ያደረኩት ምንድነው ተፋሰሱን ለአራት ከፈልኩት። ከአራቱ ውስጥ አንዱን ብሎክ በእጣ ተመረጠ። ስለዚህ ያ ተፋሰሱ ውስጥ የተ